موزيني افعلي جوالاو يلعبين يديني جنزبين جنزبين نس جنزبين اتعبك اوالاو بروم في رأنكوني انكبر تقابلو انكبر تقابلو بدوبي منورون شجار مزامدون يبكى لمبالو كفال عمل مرون يا وراس بيزا بمن يجزا زاتش الناس ربو قل من شو بزا بجمال دومي زك على لبي سدو ما سدد هنا قلبي نتاقس على كاتشن يسدنا عند موزاتشن جنا جنا مش تنكنا يا سبر شو يكون مدلنا نتاقس على كاتشن يسدنا عند موزاتشن جنا جنا مش تنكنا يا سبر شو يكون مدلنا جاو جاو صابوناو عرفاو عندي هلو هلو نفكر وي نفكر ياتنا بانك نين بانك بانك وي كوني سو مقطعه ما يغرمال دم وندنغت انت قطعامي هون ايتيمين بورسين برست ارجعلو طم مساله انا منا ما ياو بزاو عند 10 شي بر يزهلي نا مسام بلابت وي ني فكر بدم كوال استرشيني مكوني كوني يالوت كيولش يدم بانك يدم بانك አንተ ቋቋቴ የምሽማገልኝ ድሮን ቆም ነገር የለም ስለዚህ ችግር ጊዜ እንኳን ማደርሰው እንደው ከዚህ በኋላ እንዳደውልኝሽ ማን ነው እሺ ከቀበሌ ኮሙኒኬሽን ጽፈት ቤት እና ኦፊስሽ አገልግሎት መጣ ነው ትራታ ተንቆቆም እንዴ ድንቆጥራችሁ ነበር እሺ እልኝ ስንት ልጅ ነው ያለሁት ስንት ልጆች ነው ያለኝ የማጀመራ ልጅ ኡፋን ስንት አመት አምስት ፈተኛ ልጅ አየልኝ አየል እልመስን 26 ሶስተኛ ቀለሙ ማማ ቀለሙ ኤለሙ 35 የርሶስም አስካለ ቀለለው እድሜ እኔስ 36 እዊ የመጀመሪያ ልጅ 36 እኛ የተማርነው ሳል ትኩሳት የራስ ምታት የበሽታ ምልክቶች ናቸው ተብለና ህዝብ ይመጣና ይፈጨፍጨኛል ይቆጨቁጨኛል ያንቀራጭጨኛል ይፈጨፍጨኛል ይሸፈሽፈኛል ይቸፈችፈኛል ይሾቆሽቆብኛል ያንፈጣፍጠኛል እንዴ አማርኛ ነው ግን ተጠቀሙት ሰይጣን እንኳን አንተ ኩክኛም ወይ አባይ ምን ያደረከ ነው Telegram እየተጠቀመ ሴት እየጀነጀንክ ነው አራባዬ ምን ሴት ነው የምትለው አይዞህ አትፍራ እኔ አንተ አባት እኮ አራዳ ነኝ ይገርማል እናትን እኮ የጠበስኳት በTelegram እንዴ አባዬ ደሞ የቤት ስልክ Telegram ያስጠቅማል ዝም በል አንተ አፈን አትክፈት እሺ አሁን ንገረኝ እኔ አልቆጣህም ሴት እየጀነጀንክ ነው ሳሪ ነው ቤት ነው ንገረኝ አራባዬ አይዞህ አትፍራ ንገረኝ ይያልኩ አልቆጣህም ሳሪ ነው ቤት ነው ንገረኝ ሜሪን ነው አባዬ ሜሪን ነው አዎ የኔ ጀግና ሳሪንስ መች ልጅ ነጅናት ነው እሺ ከፈጣሪ ጋር ወደ ማታ ብያለሁ የኔ አንበሳ ወደ ማታ ስባህል አባዬ ጥርስ ይርገፍ ወይኔ ወንዱ ያንተ መጫዋሻ አይደሁን ማነሽ ጉርቴ ቶሎ በይ በርበሬ አምጪልኝማ ይሄ ልጅ አሳሩን ለብለው አረጋሽ ይሎትም እንኳን የለት እየተገለኛለች አምጪ ብየሻለሁ አንቺ እኔ ነኝ እሷናት የዚህ ቤት አባወራ እንዴ አባዬ ምንድነው እዚህ በደርግ ዘመን የቀረቀጣት ምታመጣ ዝም በል አንተ አሁን አንተ የኔ ልጅ ነህ እኔ ባንተ እድሜ ስንት ተራራ ወጥቼ በዱር በገደር ካንበሳ ጋር እየተሯሯጥኩኝ የ200 ኪሎ ሜትር መንገድ በቀን 3 ጊዜ በእግሬ እየተመላለስኩ ነበር የተማርኩት ምን አባ ነው የምታሽሟጥጠው አንተ አራባዬ ነኝ ከንፈሬን በልቶኝ ታጠባ እከካ
ይኸውላችሁ ደሞ ጥጋቡ ባይኖቂት እኮ ነው የሚያይ እንዴ አባይ ታዳኒ ምን ዳርግ ሳጣና አይገበይ በዛ ላይ የሚያስረዳኝ የለም የሚያስረዳኝ እንኳን የለ አሲዳም ቲቸር ቦትና ተጠቀም ደሞ ምንድነው እሱ ደሞ እሱ ምንድ እነዚህ ደግሞ ሂሳብ ሊመጣ ሲል ነው ሊሽንታቸው የሚመጣው እቺማ ሽንት ሳትሆን ሂሳብ ሽሽት ናት መቼ አጣናት አሳልፈ ሽንት ሽንት ይልታ እዚሁ ሽና ባይላንድ አራዳ ዳራዳ መች ሸዋ ወዝና አራዳ ዳራዳ ለኛ አቤት ስጪ ከምን ቆታዩ ሽንን ጊዜ ተቸነኮ የመጣው እልናዋውንም ሽንማ መቼ አልኩኝ አሃ እንዴ ሌላ ምንድነው የሚሉ ስጪኝማ አራ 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 የቤቴ ጉድ ደሞ ከመቼው እንዲህ አርጎ ጀመሩ እንዴት አይነት ነገር ነው እንዴ በሻታ እንደሞ ከክሎች እንዴት ትልሰው የውኩ ነው ያይናል እንዴ ውድቅቱ እንኳን ይወድሽ በጫካውና እንዲህ በማሰው እንዴ ልክ እንደማሰው ልጅም ትርፍፍሎ ነው አራ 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 እንግዲህ ሰው ይረጋጉ አራዲያ እንዴት አይነት ነገር ነው እንዴት ሰው እንኳን ቢያይ እንዴት የሀገር ሽማግሌ የሚሆን ሰው እንዴት ሲቀሉ ሰው እንኳን ቢያይ ምን ይል አይናባ እንዴ ሰዓቱም አለፈብኝ እንዴ መድኃኒቱም እንዳይረክስ ነው ማለት የምን መድኃኒት ነው የምን እንዴት የምን ሰዓት ነው እ ብለው ደግሞ ጠንቋይ ቤት ብለው ደግሞ ደንፍራ ቤት ደግሞ ብለው እያስተበተቡ እንዴት አይነት ነገር ነው እ የምን መድኃኒት ነው እንግዲህ በሉ ቀስ አርገው ይንገሩኝ እቺን ነገር የምን መድኃኒት ነው ይንገሩኝ እኮ ነው ያልኩኝ እንዴት አይነት ነገር ነው እ ይፈልኩ እኔ ይፈልኩ ልጅ መውለድ ነው ይፈልኩ እና ልጅ ቢሆንስ እንዴ እየተተበተበ የመጣው ነገር እንዴት ጥሩ ይሆናል እንዴ በፈጣሪ በኩል እርሱ አይሉ እንዴት ቀለ ጧት ላይ እንዴት ቆሰስ ይበሉ ምንድነው ያሉ እ ምንድነው ያሉ እንዴው በፈጣሪ እንለምን አይደለም ያሉ እናቴ በሰይጣን በኩል እኔ እንደዚህ አይነት በዛሬም የለብኝ እንዴት አይነት መቅረብ ነው አረ አይና ነው ብለው ደግሞ እንዴ አይና አረ ተይ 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 አይና አባቴ ይበሉ እና ጥለሽ ማርሽ ነኝ አይና አባቴ እንዴው ልጅ ላገይ ትንሽ ይቀር ተይ አይና አባ ነይ ስጪ እንግዲህ የተወኛ ኩኝ ሰው አረ ተይ ነይ ስጪ ተይ ቱ ሰጣኝ ብትል እንዴው አሁን ያል ካይኒራ ቀከል ቢረካል መረሳሳትንም ያመጣል ለመቅረት ከወሰነ ልብሽ አይብዛ ሰበብ ሰበብ ይከፋኝ ካላጽናናሽ ከጎኔ ሆነሽ ካልደገፍሽ ደስታዬም ቢሆን መከራ ካለየ ሁሉን ሰው በጋራ መፋቀርስ ምን ይሰራ ካለየ ሁሉን ሰው በጋራ መዋደድስ ምን ይሰራ ጉልቱ ንገሪኝ ባክሽ አደራ እኔም የራሴን ህይወቴን ልምራ አልታያለኝ ሰው ካንቺ ሌላ ለራስ ያልሆንኩም እኔ አጣው መላ እኔ አጣው መላ አረ ስጡኝ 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 መላ አቤት አቤት የቀለሙ እኮ ያቆነች በአንድ ሳምንት ነው የምትበልጠው የት ሀገር ነው እናቴ ወሰደች ጃማይካ ጃማይካ ወሰደች ቦም ሻካላካ ትንሽ ልጅ ያለ እኮ በጣም ነበር እኮ የምታስጠላ እናቴ ራሱ እኮ ጡት ስታጠባ ሳከራ ነበር ካን አይ ስሞክ ሂር ምን አለ ምን አለ ማጨስ ፈልጓል መሰለኝ ሂድ አንተ ቡና ማንንም አይደል እንደ ማያጨስብህ አቂስ እዚህ ምን ችግር አለው እሺ dedication ዳግም ንዝረት ባይኖ ጀሱ አስማጭ ፈጽሞ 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 እንድትጫወል ከፈለክሽ በጊዜ ቦታሽን ፈልሽ እንድትጫወጫማ ላይ የማጮ መብትልሽ ለምንድን ይሆን አንደንግዳ ምግብ አስካለ ምን እየሰራሽ ነው ምሳ እየሰራውለት አራንቺ ልጅ እንግዳ ነው ሽንኩርት አጥቆይለትም ስራቻ ሻት ወይ